አብደታ መኮንን ይባላል ያሸባሪውና ጽንፈኛው ሸኔ አባል ነው አሸባሪው ቡድን ጃልሹሩቤ ሲል በዳቦ ስሙ ይጠራዋል በቄለም ወለጋ ዞን አንፊሎ ወረዳ ያሸባሪውን ተልእኮ ተቀብሎ 8 ያህል ግብራበሮቹን እየመራ በሽብርና በዘረፋ ውስጥ ከርሟል በወረዳውም በተለያዩ የግልና የመንግስት ተቋማትን በመዝረፍ ጥቃት ፈጽመው በመሸሽ ላይ ሳሉ በክልሉ የጸጥታ ኃይሎች ጥምረት ኦፕሬሽን ከነጦር መሳሪያቸውና ካርሶ አደሮች ላይ ዘርፈውት ከነበረው ቡና ጋር ተማርከዋል ጀልቀባውን ተገነጥያ ፈገገልኝ ሸኔቲ መጀመሪያ ወደ ሸኔ ስንቀላቀል በግዴታ አንጀራ ከህዝቡ ተቀብለን ለሸኔ ስንሰጥ ነበር ሌላ ደግሞ መሳሪያ ሰጠንና ህዝቡን አስገድደን እንድናግዝ ይደረጋል የጦር መሳሪያ እንድንይዝና ህዝቡን አስገድደን እንጀራ እንቀበላለን ሰው ያዙና አምጡልን ሲሉም ሰዎችን ይዘን እናደርስላቸዋለን አሸባሪው ሸኔ ንጹሃንን መሰረት በማድረግ ጥቃት ሲፈጽም እንደነበር የሚናገሩት ምርኮኞቹ በዛ ሂደት ውስጥም ሲሳተፉ እንደነበር አንስተዋል ካየንኩን ካየዙት ጋር ካየሞትም ማንቀፉ መንግስት ያደረገ ያለው ነገር ትክክለኛ ነገር ነው ሸኔ ለህዝብ ታገላለሁ ይላል የራሱን ህዝብ ያስጨረሰ ነው መንግስት ህዝቡን ያስቀየ የጎዳ አይደለም ይሄን ያደረገ ያለው ሸኔ ነው ይሄን ነገር አሁን በደንብ ተረድቻለሁ ከስተቴ ተመልሻለሁ እንደ ጃል ሹሩቤ ገለጻ ሸኔ የህዝብ ንብረት የሚዘርፍና የሚያቃጥል ንጹሃንን የሚገድል አሸባሪ የሽፍታ ስብስብ መሆኑንም በቆየውባቸው ጊዜያቶች ተገንዝቤያለሁ ሲልም ገልጿል ያቺት ጋፈና ማቀበኒ እነሱ ሰውን ሲይዙ ከቤት መጣህ ለምን መጣህ የሚል ነገር የለም ከሄዱ ሰውን ማሰቃየት መግደል ነው እዚህ ግን ሲመጣ የጸጥታ አካላቱ መርምረው በሰላም ወደ ቤት እንድትገባ ያደርጋሉ በተመሳሳይ የሸኔ ሎሌ ሆነው ሰባዊና ቁሳዊ ውድመት ሲያደርሱ ከነበሩና ከተማረኩት 9 የሸኔ አባላት መካከል ሁሴን ቻም ይገኝበታል ግማሽ ያህል በተሰቡ ጋምቤላ ክልል ቢሆንም እርሱ ተወልዶ ያደገው በቄለም ወለጋ ዞን አንፊሎ ወረዳ መሆኑን ተናግሯል ሁሴን ቀደም ሲል የፌደራል ፖሊስ አባል እንደነበረ ገልጾ በኋላም ሸፍቶ ጫካ መግባቱን ነግሮናል የኋላዋለም የትግል አላማ የሌለው አሸባሪው ሸኔ በሚፈጽመው ግፍ አባሪና ተባባሪ በመሆን ሀገርና ህዝብን ሲበድል ቆይቶ በጸጥታ ሁሉ በተወሰደ እርምጃ መማረኩንም ያስረዳል። ህዝብ ላይ የሚደረገው ነገር በጣም ህዝቡ የተቸገረ ነው። ወጥቶ መስራት የማይችልበት ሁኔታ አለ። በሰላም መኖሩም በጣም አስጊ ነው። ሰርቶ ጋር አልገባ ህዝቡ ደግሞ በጣም ተጠቃሚም አይደለም ጉዳተኛ ነው ህዝቡ። ሰው ሴት ልጆች ሲደፈሩ ሰው ሲገረፍ አንተ በኦሮምኛ ኛጳ የሚባል ሁኔታዎች አሉ። ኦሮሞም ሆኖ እንደሱ ያለው ወንድም የሚያዘግንን ሁኔታ እንትን አድርጎ ሲገድል በጣም እንትና ነው። ሰው ሲደበደብ አንተ ከሌነ ብሎ ሲታፈን እንዲህ ሁኔታዎች አሉ። እነዚህ አሸባሪው ሸኔ ቡድን አባላት በዘረፋ ተግባር ውስጥ ተሰማርተው እንደነበረ የገለጹት ሳጅን ሌሊሳ አብርሃኑ አርሶ አደሩ ለአመታት ጥሮ ግሮ የሰበሰበውን የቡና ምርት በመዝረፍ ከአካባቢው በመሸሽ ላይ በነበሩበት ወቅት ነው በጸጥታ ኃይሉ ሊማረኩ የቻሉት። አካአና ፍሎቲ ቀበኛ ኡመቲ አና አፍሎ ቀብዱ ቡኒ ሰተኮዳ ከሁሉም ነገር የበለጠ የቡና ምርት ይመረታል። ይሄንን ቡና በጉልበታቸው በመጠቀም ወስደው በአቋራጭ ሀብት ለማፍራት የጦር መሳሪያ ተጠቅመው ህዝባችንን ሊዘርፉ ባሉበት ጊዜ በዛሬው ቀን ብቻ 100 ኩንታል ቡና በቁጥጥር ስር ውሏል። የኦሮሞን ህዝብ ከጀርባ የወጉ ለኦሮሞ ህዝብ እንታገላለን የሚሉ እንደ ሸኔ ያሉ የሽብር ቡድኖችን መታገል እንደሚገባ ነው የተገለጸው። ኡመኒ ኦሮሞ አዳቀ በገቲቴፍ የኦሮሞ ህዝብ የራሱ ባህል ያለው ህዝብ ስለሆነ እዛው መሰረት ፍንጭ ሰጥቶን ከኛ ጎን በመቆም ይሄንን የኦሮሞን ህዝብ ጣላት የኦሮሞን ህዝብ መወከል የማይችልን ኃይል በቁጥጥር ስር እንዲውል መተባበር አለበት። ይህ ብቻ ሳይሆን ይሄን ኃይል ስኮዲያኛው ለመሸኘት ከጸጥታ ኃይሉ ጋር አንድ በመሆን መስራት አለብን። እኛም ይሄንን አሸባሪ በቁጥጥር ስር አውለን የህግ የበላይነት እናስከብራለን። በቄለም ወለጋ ዞን የሸኔን እንቅስቃሴ ላንዴና ለመጨረሻ ጊዜ ለማድረግ በዞን በክልሉ የሚገኙ የጸጥታ ኃይሎች ጥብረት እየሰራ መሆኑም ተገልጿል።